ከ2008 ዓ.ም ጀምሮ የታክስ ስርዓቱን በማስፈጸም ሂደት እያደገ የመጣ የነበረው ሪፎርም አሁን በሚፈለገው ደረጃ ነው ብሎ ማለት አይቻልም። በዚህ ዓመት በ2009 የተደረገው የቁርጥ ግብር ጥናት ጋር ተያይዞ የንግዱ ህብረተሰብ ውስጥ ያለው ግብርን አምኖ በታማኝነት ገቢን አሳውቆ በትክክል የመክፈል ሁኔታው ከጥናቱ ጋርም በተያያዘ የሚነሱ ቅሬታዎች ዞኑም ሆኑ ወረዳዎች፣ ከተማ አስተዳደሮች ያቀዱትን ያህል ግብር መሰብሰብ የሚችሉበት ደረጃ እንዲሆኑ እያደረጋቸው አይደለም። ይህን ካልተሰበሰበ ደግሞ እንጠይቃለን፣ መልማት እንፈልጋለን። ገቢ ከሌለ መልማት አይቻልም። ገቢ ከሌለ መንግስት ያሰበውን ነገር ያቀደውን ነገር ራዕይ ማሳካት አይችልም። ለዚህ ዋና ቁልፍ ነገር እዚህ ያለን ሰዎች፣ ከወረዳ የመጣን አመራሮች፣ የሀገር ሽማግሌዎች፣ የንግዱ ህብረተሰብ አመራሮች፣ ወጣቶች፣ ታዳጊዎች የዚህ ምክክር ዓላማ የዚህ ኮንፈረንስ ዓላማ ግብር ለአንድ ሀገር ወሳኝ ነው፣ ለአንድ አካባቢ ወሳኝ ነው። መልማት የምንችለው በራሳችን አቅም ነው። ለዚህ ደግሞ ታማኝ ግብር ከፋይ ያስፈልጋል። አረ መራር ስጥልን እባካችሁ። እንኳን አደረሳችሁ፣ እንኳን አደረሰን። በታክስ ስርዓቱ የሚፈጸሙ ህገወጥ ተግባራትን በጋራ እንከላከል። መልካም አስተዳደር ለልማታዊ ታክስ አስተዳደር ስርዓት ግንባታ ወሳኝ ነው። ደረሰ መጠየቅ የስልጣኔ ምልክት ነው። እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ደህና መጣችሁ። ችግር ናቸው ብዬ የምወስዳቸው የተለያየ አካላት የሚወስዷቸው ችግሮች አሉ ብዬ አስባለሁ። አንደኛው የንግድ ማህበረሰቡ የሚወስደው፣ ሁለተኛ የገቢ ተቋሙ ሌላውን በአመራር የሚወስደው ችግር ይኖራል ብዬ ነው የማስብ። ስለ የታክስ ህጉን ከማክበር አኳያ አሁን እየተከበረ ነው ወይ ብለን ወሰድ የታክስ ህጉን የሚያከብረው ቅድምም በፕሬዘንቴሽን እንደቀረበው በጣም ጥቂት የሆነ እንደኛ ከተማ ብንወስድ የንግድ ህጉን ማለት የግብር ህጉን የሚያከብረው በተሳካ ሁኔታ የሚያከብረው በጣም ዝቅተኛ የሚባለው ነጋዴ ነው ማለት ነው። ምናለት ህጋዊ የሆነ ግብር ከፋይ ለአካባቢው የሚቆረቆር የሚከፍላት ግብር ስራ ላይ ስትውል የሚደሰት የነጋዴ ማህበረሰብ ያለውን ያህል በአቋራጭ ለመክበር ስንቆር ምርጫ አድርጎ የግብር ህጉን በመጣስ ምርጫ አድርጎ የሚንቀሳቀስ ነጋዴ የለም ብሎ መውሰድ አይቻልም። የሚሰርቅ እና ሳይከፍል የሚቀር እንደ ጀግና የሚቆጠርበት አስተሳሰብ ያለበት ሁኔታ ነው። ይህን መሻገር መቻል አለብን። ይህ ስናደርግ የግብር ህጉን ስናከብር የተሻለ መግባባት እንፈጥራለን ማለት ነው። የፍትሃዊነት ችግር እንደ አንድ ችግር ሆኖ ስነሳ ስለነበረ የፍትሃዊነት ችግር አይኖርም ተብሎ አይታሰብም። የምናጠናበት መካኒዝም በግምት ነው። በግምት ለማጥናት ደግሞ ደግ ለእያንዳንዷን ነገር ተከታትሎ መመዝገብ ያስፈልጋል። አንዱ የሚባሉ ችግሮችን እኛ ጋር የሚነሱ ችግሮችን ወስደን ማስተካከል ያለብን፣ ከምንም በላይ ግን ሁለቱ አካላት ተቀራርቦ መስራት አለበት። የመጨረሻ ግቡ የመጨረሻ ደግሞ አንድ ስለሆነ ሀገር ባልማት ስለሆነ የተለያየ ሚሽን ስለሌለ ተቀራርበን መስራት አለብን የሚለው ነገር መወሰድ አለበት። የከፋይና ያስከፋይ ጉዳይ አይደለም። የገቢ ጉዳይ፣ የሀገር ግንባታ ጉዳይ። ማንም ሰው አገሩን የሚወድ ሰው አገሩ አካባቢውን አይጎዳም።